ተመልካቾቻችን አሁን ደግሞ በዝርዝር ወደምናቸው ዜናዎች ተሻገርን። የሚዲያ ተቋማት በእያንዳንዱ ቤት ላይ 24 ሰዓት ተደራሽ መሆናቸውን ያህል የሥራ ክህሎት ያለውን ዜጋ ለመፍጠር የሚደረገውን ጥረት ማገዝ አለባቸው አሉ የሥራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል። ሚኒስቴር መስሪያ ቤቱ የተሻለ ኢትዮጵያን ለመገንባት በሚደረገው ጥረት ውስጥ በክህሎት የዳበረ ዜጋ ለማፍራት ትኩረት ሰጥቶ እየሰራ መሆኑንም ሚኒስትሯ ገልጸዋል። ሚኒስቴር መስሪያ ቤቱ ከመገናኛ ብዙሃን ተቋማት ኃላፊዎች ጋር በቴክኒክና ሙያ ስልጠና ላይ ያተኮረ ግንዛቤ ማስጨበጫና የውይይት መድረክ በአዲስ አበባ አካሂዷል። ተመስገን ተስፋዬ የስልክ ሪፖርት ከስፍራው አድርሶናል። የስራና ክህሎት ሚኒስቴር ከአዲስ ዋልታ ሚዲያ ጋር በመተባበር ያዘጋጀው የግንዛቤ ማስጨበጫና የውይይት መድረክ በዋናነት ትኩረት ያደረገው ክህሎትን መነሻ ያደረገ የቴክኒክና ሙያ ስልጠና በተቋማትና በዜጎች ዘንድ ማስረጽ ላይ ነው። ክህሎት ለሁለንተናዊ ስኬት በሚል መሪ ቃል በተካሄደው የግንዛቤ ማስጨበጫና የውይይት መድረክ ላይ የተለያዩ መገናኛ ብዙሃን ኃላፊዎችና ተወካዮች ተሳትፈዋል። በመድረኩ የተገኙት የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ሚኒስቴር መስሪያ ቤቱ በዘርፉ የሚያከናውናቸውን አበይት ተግባራትና የመገናኛ ብዙሃንን ሚና በተመለከተ ለተሳታፊዎች ማብራሪያ ሰጥተዋል። በማብራሪያቸው የስራና ክህሎት ጉዳይ የሁሉም የቤት ስራ ስለሆነ ከሚዲያ ተቋማት ጋር ውይይት ማስፈለጉን ጠቅሰዋል። የሚኒስቴር መስሪያ ቤት ስራ በርካታ ባለድርሻዎችን ተሳትፎ እንደሚፈልግ የገለጹት ሚኒስትሯ የመገናኛ ብዙሀን ተቋማት ከነኚህ መካከል ዋነኞቹ መሆናቸውን በማብራሪያቸው ጠቅሰዋል። በመሆኑም በእያንዳንዱ ዜጋ ቤት ለ24 ሰዓት ተደራሽ የመሆን እድል ስላላቸው የሚኒስቴር መስሪያ ቤቱን ዓላማ በመደገፍ የተለወጡ ዜጎች ያሉባትን ሀገር ለመገንባት በሚደረገው ጥረት ውስጥ ከፍተኛ ሚና መጫወት እንዳለባቸውም አስምረውበታል። በተለይም በዘርፉ አንዱ ከሌላው ተሞክሮ መቅሰም የሚችልባቸውን የስኬት ታሪኮች፣ አዳዲስ የስራ ፈጠራና የቴክኖሎጂ ሀሳቦችን በስፋት እንዲተዋወቁ በማድረግ ለአገራዊ ለውጥና ለታሰበው ነገር ስኬታማነት የድርሻቸውን ኃላፊነት በትጋት መወጣት አለባቸው ሲሉ መልእክት አስተላልፈዋል። በተለይ እንደ ሚኒስቴር መስሪያ ቤት ለስራ የሚሆን ክህሎት ማስታጠቅ ላይ ማተኮር እንደሚያስፈልግም በመናገር ለሚኒስትር መስሪያ ቤቱ የትኩረት አቅጣጫዎች ያነሱት ወይዘሮ ሙፈሪያት በተለይም ቴክኒክና ሙያ ዘርፍ ላይ ገበያ ተኮር ችግር ፈቺ ያሉ ጸጋዎችን ለይቶ መጠቀም የሚያስችሉ በሙያ ስነ ምግባር መደገፍ፣ ሰው ተኮር ስራዎች ላይ ማተኮር፣ ቴክኖሎጂ ሽግግር፣ ዘመኑን የዋጀ የአሰለጣጠን ዘይቤ መከተል፣ የሀገራዊ ለውጥ እሳቤን የተከተለ እንዲሆን ማድረግ የመሳሰሉ ጉዳዮች ከዋና ዋናዎቹ ተጠቃሽ መሆናቸውን አስታውቀዋል። የፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ዳይሬክተር ዶክተር ብሩክ ከድር ዘርፉ በስራና ክህሎት ሚኒስቴር ስር ሆኖ እስከ ደረጃ 8 ድረስ እንዲያሰለጥን እድል ማግኘቱ የተሻለ ነገር ለመስራት በር እንደሚከፍት ጠቅሰዋል። መስሪያ ቤቱም ዘርፉን ለማሻሻል አዳዲስ አሰራሮችን ተከትሎ እየሰራ መሆኑን በመጠቆም የመድረክ ተሳታፊዎች በበኩላቸው በሰጡት አስተያየት ዘርፉን አሳንሶ የማየት የአመለካከት ችግር አሁንም አለመቀረፉን ተናግረው ሚዲያዎች ይህንን ለመሻገር መስራት አለባቸው ሲሉ ተደምጠዋል። ሌላው ሚዲያዎች ለዘርፉ የሚሰጡትን ትኩረት ማሳደግ አለባቸው የሚል ሀሳብም ሆኖ ተገኝቷል። ከዜና ወጃ ባሻገር በፕሮግራም ይዘት አካቶ መስራት እንደሚያስፈልግም ጠቅሰዋል። የስጠት ዘዴ ማሻሻል፣ ዲጂታልና ማህበረሰብ ሚዲያዎችን በሚገባ መጠቀም ያስፈልጋል የሚሉና የተሻለ የስኬት ያላቸውን አካላት ሚኒስቴር መስሪያ ቤቱ በመጠቆም ኃላፊነቱን ቢወጣ የሚሉ አስተያየቶችም በመድረኩ ተነስተዋል። ከመድረኩ የተነሱ ሀሳቦች ገንቢ መሆናቸውን ሚኒስቴር መስሪያ ቤቱ ጠቅሶ ለቀጣይ ስራዎች ግብዓት መሆናቸውንም አምኖ ተቀብሏል። ለወላይታ ቴሌቪዥን ከአዲስ አበባ ለተጠናቀረው ዘገባ ተመስገን ተስፋዬ ነኝ። የሴቶችን ተጠቃሚነት ለማሳደግ በየደረጃው ካሉ ልማት ቡድኖች ጋር በትብብር እየሰራ መሆኑን የወላይታ ዞን ሴቶችና ህጻናት ጉዳይ መምሪያ ገለጸ። መምሪያው የ2016 የመጀመሪያ ሩብ ዓመት ስራ አፈጻጸም በገመገመበት ወቅት ከሌሎች መስሪያ ቤቶች ለሴቶችና ህጻናት ጉዳይ የሚደረጉ ድጋፎች ውስንነቶችና የአመለካከት ጉድለቶች ሊቀረፉ እንደሚገባ አመላክቷል። የተገኝ ሰይፉን ዘገባ ማስረሻ ሀብታሙ እንደሚከተለው ያቀርበዋል። የወላይታ ዞን ሴቶችና ህጻናት ጉዳይ መምሪያ ያለፉት ወራት ተግባር አፈጻጸም ሲገመግም ወረዳዎች በሴቶችና ህጻናት ዙሪያ የሚስተዋሉ ችግሮችን ያላማከሉ የውሸት ሪፖርቶችን እያቀረቡ በመሆናቸው ችግሮችን ለመቅረፍ በቀጣይ ውጤት ላይ የተመሰረተ አፈጻጸም ተግባራዊ ለማድረግ በትኩረት እንደሚሰሩ የመምሪያው የስራ ኃላፊዎች ተናግረዋል። በአብዛኛው በሰፊ የሚታየው
يالتسرى سرى يالتبالى نقر أهزاي من رجاوتي ميمة توالو إهن المقرفة اللبن سيتوها تتقامي هزانا تتقامي ما برسو تتقامي ونو تتقامي بهونو بطلق تككلن يانا ونطان مسارات يادر رغا من رجالي ما تايا سفل لغال يميل يتنسابت انجلان لما رسن قطعي بمن سراتو سراوش جيتنو يعملو اوديت اسكا مادرق درس اسكا تاش درس وردن اسكا ماي درس انسارا لك باليلا مدرق تمر يزانات قده يزانات فلسات يقودانا هيوات يقود زوور قلبات بسبزا ينسار أساس سابي كمونو أنزار مالتنا بزولك كينيا أكل ودتاج يجن الزابيم سراونا سلت أنا وتشم النزي إنديانات مدرك وتشم ودتاج سوردو أسك أزيم لو بتوني ثانو هلا هيا أسرع مستلا ينبرة وتنكاري كماسك أنزار سفي وسرنا توجالو يا هيا أسرع سدست عندنا روبا متلاي أفز أزم كأنسوا يتجمع جمع بتي وين يتعي بتي رت على إيه رم وبزيلك كمية الكهونة جك بتعام أستجاري عندهونا بدم بلنا يجبر. بتلاه جوات يسنا زورن كما كلا كل رجدي يمن قدنا ترانسبورت زرفنا أشكر كاريو تكفت نيمينا دللا شو يتقلل تسيهون بممري أسر بمجنو صفات بتوش ميتايو تجروتشن لما كرف يكدا كالتا درجو عند ميسرم تتكمل. كمن قد ترانسبورت كارتك أنا أشتن يسران نوين. እንዴት ብሎ ነው ከኦፋና ከቦምቤ መጥቶ ሶዶ መናሪያም ይያዘው እዛ ጋር ያለ ቀንጅት እንዴት ነው ቦምቤ መናሪያ ለምን እንደው ክትትል ማይደረገው ከመንገድ ትራንስፖርት ጋር ተቀናሽተን ማንሰራው ለምን እንደው ሆብቻ ላይ ብዙ ጊዜ አሁን እንደው እየተቸገርን ያለ ነው ዱግና ፋንጎና ሆብቻ በጣት የሚቆጠሩ ወረዳዎች ለውጥ እንዳለ የታየበት ሂደት አለ ያም በንጽጽር ነው እንጂ አምና ከነበረው ወይ ካምና በፊት ጋር ካለው ጋር ሲስተያይ ችግሮች ስላሉ በተገቢው ነቅተን ትኩረት ሰጥተን የቅዳ ካላርገን መስራት መቻል አለብን አሁን የተነሱ ጉድለቶች ያ ጉድለት ነው ብለን ተቀብለን ብቻ ምን ሄደው ሳይሆን የ2016 እቅድ አካል ማድረግ መቻል አለብን እቅድ የዞኑ እቅድ ساعتن تبقو يا لمورد يدونو كل ساعتن تبقو يا لمورد لزو لتكبار دكمت وين لتكبار مودكت من نشايون البيا السبالو ليلو چاچا مسرابي توچم ممريو بسي توچنا سانات لا يمي در ساون تكات لما تاراتنا ارمجا لموسد بميا درگا چو ترتوچ دگاف مادرگ اندامي گبا چو يتنا گروت يسي توچنا سانات گودايس فتبي توچ حالا فيوچنا چو تغدا تدفرا لشي من لو راسو ወደ ሆስፒታል ስናመጣ በጣም አስቸጋሪ ነገር ነው ያለው ለምን አልተደፈረችም ይላሉ የተደፈረችዋን አልተደፈረችም ይላሉ እንደገና ሌላ ቀጠሮ እንይዛለን ይሄ ደግሞ አግባብ አይደለም በ24 ሰዓት ውስጥ ነው የተደፈረችዋን ሴት ውጤት መውጣት ያለበት ለውጤት ራሱ ከሳምንት በኋላ መቅጠር አለ እዚ ኦቶና ክርስቲያን ላይ ሰራተኛ በድክመት የተፈረጁ ወረዳዎችም ሆኑ ከተማ አስተዳደሮች ሰራተኛ ከደረጃ እድገት ከደረጃ እድገት ጋር ተያይዞ መደም ተሻሽሎ ካለመምጣት ጋር ተያይዞ ለሰራተኛ ሰራተኛ መፍትን ከመስጠበቅ አኳያ ትኩረት ያልተሰጠበት ከመሆኑ ጋር ተያይዞ ሰራተኛ ምን ይቀራል የሚልበት ተስፋ የሚቆርጥበት ሁኔታዎች ስላሉ እነሱ ብሻሻሉ ምንታገለው ሙሉ ነው ሴቷን ወደፊት ያወጣታል ሴቷን እረድተናታል ህፃናትን አሻግረናል ህፃናትን ወደ ትምህርት ገበታቸው እንዲመለሱ አድርገናል ያሉ ችግሮችን የሚፈታ ነው ልል አልችልም እኔ እንደኔ ወረዳ ምክንያቱም ብዙ ማነቆች አሉ በዛ መሃል ነው የበጀት ችግር አለብን የተሽከርካሪ ችግር አለብን ኢቭን የጽፈት መሳሪያ ወረቀት እንኳን ችግር ያለበት ወረዳ ነው ያለነውና ያንን ሁሉ ጥሰን በመውጣት ነው ስራዎች ያከናወነን ያለነው ከጊዜ ወደ ጊዜ እየተስፋፋ የመጣውን የህገወጥ ህፃናት ዝውውርና በነርሱም ላይ የሚደርሰውን ጉዳት ለመቀነስ ሁሉም ማህበረሰብና ባለድርሻ አካላት በጋራ ሊሰሩ እንደሚገባም መልእክት ተላልፏል በወላይታ ዞን ከፍተኛ ፍርድ ቤት ያገልግሎት አሰጣጥ ችግር በመኖሩ ለከፍተኛ አንግልትና ላላስፈላጊ ወጪ የተዳረግነው ሲሉ ተገልጋዮች ለወላይታ ቴሌቪዥን ቅሬታቸውን ገለጹ። ፍርድ ቤቶች የተጣለባቸውን ኃላፊነት በአግባቡ በመወጣት ፍትህ እንዳይዛባና ፍርድ እንዳይጓደል ለማድረግ ህዝቡን በገለልተኝነትና በታማኝነት ማገልገል እንዳለባቸውም ተገልጋዮቹ ተናግረዋል። የዞኑ ከፍተኛ ፍርድ ቤት በበኩሉ ወደ ፍርድ ቤት የሚመጡ ባለጉዳዮች ያላግባብ ጉዳያቸውን ለሌላ ወገን እንዳያስፈጽምላቸው እርዳታ መጠየቅ ተገቢ እንዳይደለና
ፍትህን በገንዘብ ለመግዛት የሚደረገው ጥረት ችግሩን አባብሶብኛል ብለዋል። ለትሩንጎ ሙሉ ዘገባ ተመስገን ተስፋዬ ተጨማሪ አለው። ማንኛውም ሰው በፍርድ ሊወሰን የሚገባውን ጉዳይ ለፍርድ ቤት የማቅረብና ውሳኔ ወይንም ፍርድ የማግኘት መብት ያለው መሆኑ በሕገ መንግስቱ መደንገጉ ይታወቃል። ፍርድ ቤቶች በሕገ መንግስቱ መሰረት ስለ ዳኝነት ነጻነት በተደነገገው መሰረት ተግባራቸውን ኃላፊነትና ተጠያቂነት በተሞላበት አኳኋን መፈጸም እንዳለባቸው ይታመናል። ውጤታማ ቀልጣፋና ተደራሽ አገልግሎት መስጠት መደበኛ ተግባራቸውም ነው። ከዚህ አንጻር የወላይታ ዞን ከፍተኛ ፍርድ ቤት አገልግሎት አሰጣጡ ምን ይመስላል ስንል የጠየቅናቸው ተገልጋዮች መሻሻል ያለባቸው ጉዳዮች መኖራቸውን ቅሬታ ባዘለ አንደበታቸው ይገልጻሉ። ከፍተኛ ፍርድ ቤትንም ካሁን በፊት አይቻለሁ። ስር ቦዲ ከተማ ፍርድ ቤትም፣ ዳሞት ጋሌ ወረዳ ፍርድ ቤትም፣ እዚህ ከፍተኛ ፍርድ ቤትም ፍትህ አላገኘንም፣ እውነት አላገኘንም። ትክክለኛ የእውነት መንገድ የፍትህ መንገድ እያለ ዳኞች ወደ ክምር እየወደቁ አስቸገሩ። ከዚህ የተነሳ እየተሰቃየን ነው፣ እየተጉላለን ነው። አንድ ባለ ጉዳይ እስከ 3 ዓመት እስከ 2 ዓመት በአንድ ነገር ወይም በአንድ ክስ መዝገብ እየተጉላላ ተከሳሽም ከሳሽም ልማታቸውን ፈቶ ስራቸውን ፈቶ እንደገና በተለያየ ከሩቅ የሚመጣ አለ፣ ትራንስፖርት ከፍሎ ከኪሱ ገንዘብ ሁሉ ጨርሶ ቶሎ እልባት የማያገኝበት ሁኔታ ስላለ ያ ለወደፊት ባይደገምና ወይም ባይቀጥል ፍርድ ቤቶች የሕግ የበላይነትን ለማስከበርና ሰብአዊ ብሎም ዲሞክራሲያዊ መብቶችን ለማረጋገጥ ከፍተኛ ሚና ከሚጫወቱ የፍትህ ተቋማት መካከል ተጠቃሽ ናቸው። ይሁንና በዚህ መሰረት ከተዘረጋው የአሰራር ስርዓት የሚያፈነግጡ ተግባራት ይስተዋላሉና ሊታረሙ ይገባል ባይ ናቸው ተገልጋዮች። መንግስት ወደ ታች ወርዶ ስር እየተሰራ ያለውን ዳኝነት ቢያይልን ቢመለከትልን። ስር እየተሰራ ያለው ሸር ሴራ አለ፣ ክደት አለ። ወደ ሰው ወዳለው፣ ገንዘብ ወዳለው፣ አቅም ወዳለው ነው እየሄዱ ያሉት። ባለ ጉዳይ እስከሆነ ድረስ በአጭር ጊዜ ውስጥ ውሳኔ አግኝቶ ወደ ልማቱ ቢመለስ፣ በመሀሉ የሚፈጠረው ደግሞ ያለ መጣጣም አንዳንድ ጊዜ ይሄኛው ክስተት ሳይጠናቀቅ ሌላ ሁኔታ የሚፈጠርበት ሁኔታ አለ። ስለዚህ ያ መስተካከል ይኖርበታል። ጠበቃ እንደመሆነ የመጠን የተለያዩ ጉዳዮችን ይዘን እንመጣለን። ለአንድ ወር ያህል የሚቀጠሩበት ሁኔታዎች ያጋጥማሉ። ሶ መዝገቦች የተፋጠነ ፍትህ ከመስጠት አኳያ እኔ የሚመስለኝ የዳኞች ቁጥር ማነስ እንዲሁም የጉዳዮቹ መብዛት የተወሰነ ጫና ያደረሰ ይመስላል። ተገልጋዮች ላነሱት ጥያቄ ምላሽ እንዲሰጡ የጠየቅናቸው የወላይታ ዞን ከፍተኛ ፍርድ ቤት የመስማትና የመወሰን ስራ ሂደት አስተባባሪ አቶ ታምራት ወጋሶ ከተገልጋዮች የሚነሱ ጥያቄዎች እንደ ፍርድ ቤት አሰራር ጥንቃቄን የሚሹ በመሆናቸው የሚዘገዩበት ሁኔታዎች አሉ ብለዋል። በተባለው ጊዜ ማስረጃ ብዙ ጊዜ አለመገኘት፣ ማስረጃ ሲመጣ ደግሞ የተከሳሽ መከላከያ፣ ከዛ የማጣሪያ ምስክር፣ በተደጋጋሚ ጊዜ ትዕዛዝ ስንሰጥም የማጣሪያ ምስክሮች ባለመቅረባቸው ምክንያት አንዳንዴ ዘገየት ብሎ ውሳኔ የሚሰጥበት አለ። ግን የተባሉት ነገሮች ተመቻችቶ ከሆነ ዳኞች ውሳኔ ለመስጠት የሚይዝባቸው ነገር የለም። ግን በዛ በሌሎች ፋክተሮች መነሻ በሁለት ወር ውስጥም ውሳኔ ሳይሰጥ የሚቆይባቸው ሁኔታዎች ነው። ያ ደግሞ ምንድነው? ለትክክለኛ ፍትህ ሲባል ነው። የወላይታ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ መርደኪዮስ ዲያ በኩላቸው ህጋዊ የፍርድ ስርዓቱን በጠበቀ መልኩ ለማህበረሰቡ አገልግሎት እየሰጡ መሆናቸውን ገልጸው ፍትህን በገንዘብና በሀብት ጡንቻ ማግኘት እንደሚቻል የሚቆጥሩ አካላት ማህበረሰቡን እያታለሉ መሆናቸው ለቅሬታው ምንጭ መሆኑን ጠቅሰዋል። በመሆኑም እኛ እናስፈጽማለን ከሚሉ አጭበርባሪዎች በመቆጠብ ባለጉዳዮች በቀጥታ ወደ ፍርድ ቤት በመቅረብ ጉዳዩን ማስረዳት እንደሚገባቸው ገልጸዋል። ተገልጋዮች በመጀመሪያ ፍርድ ቤት ነጻ ተቋም ምንም ሳይሆን ምንም ሌላ የዳኝነቱን ገንዘብ ለመንግስት ከሚከፍሉት ውጪ የተለየ እጅ ማንሻ ወይም እንዲህ ካልሆንኩ እንዲህ አይሆንም የሚል አስተሳሰብ እንዳይኖራቸው ፍርድ ቤትን ነፃ ነው የሚለውን አእምሯቸውን ማሳመን መቻል አለባቸው። ይህንን ተገልጋይ አሁንም አጽንኦት ሰጥቶ በወሬ ደረጃ ፍርድ ቤት እንዲህ ይሆናል፣ ፍርድ ቤት ውስጥ አማላጅ ያስፈልጋል፣ ፍርድ ቤት ውስጥ የተወሰነ እጅ ማንሻ ይዤ ብቀርብ ጉዳይ ይፋጠናል የሚለውን አስተሳሰብ ይዘው ከመጡ ተቋሙንም ያበላሻሉ፣ ጉዳያቸውም ይበላሻል። አጠቃላይ በተቋሙ ላይ ያለውን እምነት እንዲሸረሽር ያደርጋሉ። ስለዚህ መጀመሪያ ህብረተሰቡ ከእንዲህ አይነት አስተሳሰብ ራሱን ነፃ አድርጎ ወደ ፍርድ ቤት መምጣት፣ ፍርድ ቤት
የሚመሩ ሐላፊዎች አሉ። ጉዳያቸውን ቀጥታ ወደ ሐላፊዎች በማምጣት ኢንዲያንን ነገር አግሎት ፈልጌ መጣው የሚለው ነገር በየስራ ክፍሉ ላሉ ሰዎች ማቅረብ እዛ ጋር የሚያጋጥማቸው ችግር ካለ ወደ ስራ ሐላፊዎች በማምጣት እንዲ ተቸገርኩ ብሎ አብቱታቸውን በግልጽ ማቅረብ ለዚህ ሳይሸማቀቁ ፍርድ ቤትን በነጻነት እንዲመጡ መንግስት የከፈተው ትልቅ ተቋም ነውና ወደ ፍርድ ቤት ሲመጡ በነጻ አምሮ እንዲመጡ የሚለው ነገር ነው። የወንጀልና የፍትሐ ብሔር ጉዳዮችን ይዞ የሚቀርቡ ባለጉዳዮች በተገቢው መንገድ ሊስተናገዱ ይገባል። ፍርድ ቤቱም ቢሆን ተያይዞ ለሚነሱ ቅሬታዎች ስፍራ በመስጠት አሰራሩን በየጊዜው ሊያርምና ሊያሻሽል ይገባል። በክልሉ ያሉ የብሔር ብሔረሰቦችና ህዝቦችን ተጠቃሚነት ማረጋገጥ የሚያስችሉ ተግባራት ላይ በልዩ ትኩረት እየተሰራ ነው አሉ የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አዳም ትምጳይ። የደቡብ ኢትዮጵያ ክልል የመንግስት ረዳት ተጠሪ አቶ ዳዊት ገበየው በበኩላቸው ልዩነቶችን በማጥበብና አንድነታችንን በማጉላት ሀገራችንን ለማሳደግና ለመገንባት ሁላችንም የድርሻችንን ልንወጣ ይገባል ብለዋል። 18ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል በክልል አቀፍ ደረጃ በኮንሶ ዞን ካራት ከተማ ተከብሯል። የክልሉ መንግስት ኮሙኒኬሽን ጉዳዮች ቢሮ ላደረሰን ዘገባ ነህሚያ ገነቱ ተጨማሪ አላት። 18ኛው የኢትዮጵያ ብሔር ብሔረሰቦች ቀን በዓል በብዝሃነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል በደቡብ ኢትዮጵያ ክልል ደረጃ በኮንሶ ዞን ካራት ከተማ ተከብሯል። በዓሉ በክልሉ ካሉ 32 ብሔረሰቦች የተወጣጡ የብሔረሰቦች ተወካዮች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶችና የሀገር ሽማግሌዎችን ጨምሮ የተለያዩ ባለድርሻ አካላት በተገኙበት ነው የተከበረው። የበዓሉ የክብር እንግዳ የደቡብ ኢትዮጵያ ክልል የመንግስት ረዳት ተጠሪ አቶ ዳዊት ገበየው ልዩነቶችን በማጥበብና አንድነታችንን በማጉላት ሀገራችንን ለማሳደግና ለመገንባት ሁላችንም የድርሻችንን ልንወጣ ይገባል ብለዋል። ስንከባበር ሁላችንም እንከብራለን ማለት ነው። ሳንከባበር ሲቀር ግን ሁላችን ለኛ ውድቀት ይሆናል። ስለዚህ መከባበር ለኛ መሰረታዊ መሆን አለበት። አንድነት ህብረት ለኛ መሰረታዊ መሆን አለበት። ሁላችንም በህብረብሔራዊነት ሀገራችንን ለማሳደግና ሀገራችንን ለመገንባት ልዩነቶችን በማጥበብ አንድነትን በማጉላት ወንድማማችነትን በማጉላት መሄድ ከሁላችንም ይጠበቃል። የክልሉ ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አዳማ ትምጳዬ በበኩላቸው በክልሉ የሚገኙ ብሔረሰቦች ቋንቋና ባህል ማሳደግ የሚያስችሉ ስራዎች በጥናት ተደግፈው ተግባራዊ እየተደረጉ ስለመሆናቸውም ነው የጠቆሙት። ብሔረሰቦች ምክር ቤት በዘንድሮ ለ18ኛ ጊዜ የሚከበረውን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀንን በተመለከተ በክልላችን 12ቱም ዞኖች በዓሉ በድምቀት ከታች ከቀበሌ ጀምሮ እስከ ዞን እንዲከበር እስከ ትላንትናው ዕለት መርሃ ግብር ወጥቶላቸው ከህዳር 10 እስከ 20 ሲከበር ቆይቷል። ትላንትና ሁሉም አካባቢ ተጠናቋል። የልዩነት ትርክቶችን ወደ ጎን በመተውና ህብረ ብሔራዊ አንድነታችንን በማጠናከር የሀገራችንን ሰላም ማረጋገጥ ከእያንዳንዱ የሚጠበቅ ተግባር ነው ያሉት ደግሞ ከተለያዩ ብሔሮች የተወጣጡ የበዓሉ ተሳታፊዎች ናቸው። የደቡብ ኢትዮጵያ ክልል ህብረ ብሔራዊ አንድነት የሚንጸባረቅበት ከመሆኑ አንጻር በክልሉ የሚከበረው በዓል ልዩ ገጽታ አለው ሲሉም ነው ተሳታፊዎች የገለጹት። ከእያንዳንዱ ብሔረሰብ የሚጠበቀው ምንድነው? የልዩነት ትርክቶችን ፈጽሞ መቀነስና መተው ነው። ህብረ ብሔራዊነታችን በማጠናከር ሀገራዊ አንድነታችንና አርበኝነታችንን አጠናክረን መሄድ ከእያንዳንዱ ብሔረሰብ የሚጠበቅ ተግባር ነው ማለት ነው። ይሄ ከሆነ ሀገራዊ አንድነታችንን እንገነባለን ማለት ነው። ከእያንዳንዱ ብሔር ይሄ ይጠበቃል። እኛም በእኛ እንደ አሪ ብሔር ይህንን አጠናክረን እየሄደን ነው የምንገኘው። አጠቃላይ ብሔር ብሔረሰቦች አንድነታቸውን አጠናክረው በሀገር ሽማግሌዎች፣ በሃይማኖት መሪዎች ባሉበት አካባቢ ሰላምን ለማምጣት ሁሉም ስለ ሰላም ጉዳይ ላይ መወያየት አለባቸው። ይህንን ቀን ስናከብር አሁንም ህብረ ብሔራዊ አንድነት የሚንጸባረቅበት ክልል ነው የደቡብ ኢትዮጵያ ክልል፣ የተለያዩ ብሔር ብሔረሰቦች ያሉበት። ስለዚህ በዚህ ሁሉም እያንዳንዱ የራሱን ማንነት፣ የራሱን ብሔረሰብ ቋንቋ የእርስ በራስ የሚያጎላብትበት በመሆኑ ትልቅ ፋይዳ አለው ብዬ አስባለሁ። በሀገር አቀፍ ደረጃ ህዳር 29 ለሚከበረው የብሔር ብሔረሰቦች ቀን በዓል ከደቡብ ኢትዮጵያ ክልል የ32ቱም ብሔሮች ተወካዮች ተሳታፊ ይሆናሉ ነው የተባለው።